ሰላም ተማሪዎች እንዴት ናችሁ? ፓርት 2 ቪዲዮን ደሞ እናያለን ማለት ነው። ሂስቶሪዮግራፊ የሚለውን እንጀምራለን ማለት ነው። እንግዲህ የ11ኛ ክፍል ፓርት 2 ደርሰናል ማለት ነው፣ ቻፕተር 1። ስለዚህ ከእናንተ የሚጠበቀው ቻናሉን ሰብስክራይብ ማድረግ ነው ማለት ነው። አሁን ቀጥታ እንጀምራለን። ሂስቶሪዮግራፊ ማለት ምን ማለት ነው ይላል የመጀመሪያው። What does this mean? Historiography or how to define historiography refers to the history of historical writing. ስለዚህ ምን ማለት ነው ሂስቶሪዮግራፊ ማለት? ታሪካዊ አጻጻፍ ማለት ነው። It is also a discipline dealing with the methods of writing history including the techniques of historical research and documentation. ስለዚህ ሂስቶሪዮግራፊ ማለት ምን ማለት ነው? እንደገና ሌላ ዲሲፕሊን ነው which deals the methods of writing history including the techniques of historical research and documentation ይላና። ስለዚህ መጻፉን አሁን ምንም ሳልቀነስ ሳልጨምር ይጀላችሁ የምቀርብበት ምክንያት ፈተና የትኛው ኮንሰፕት እንደሚመጣ ስለማይታወቅ እናንተ ሁሉንም መጻፋችሁን መዳሰስ አለባችሁ ማለት ነው። ስታነቡ ግን ኮንሰፕቹዋሊ ነው መሸምደል ሳይሆን በኮንሰፕት። History as a functional social activity stretches back to the beginning of the human society. ስለዚህ history as a functional society social activity stretches back to the beginning of human society. ስለዚህ history ምንለው ታሪክ ምንለው ነገር በጣም እየሰፋ ሲሄድ ምን እንግዲህ የማህበራዊ ህይወት እስከምንለው ድረስ ይደርሳል። But the organized and systematic study of the past emerged largely with the rise of civilization, particularly with the beginning of the technical writing. ስለዚህ አሁን የተደራጀና ሲስተማቲክ በሆነ መንገድ የተጠና ያለፈ ታሪክ ወደ ምን ያደርሰናል ነው? The rise of civilization particularly with the beginning of the technique of writing. እንግዲህ የሰው ልጅ ያጻጻፍ ስልትን እስኪያገኝ ድረስ የሄደውን መንገድ ወይም ጉዞ ያሳየናል ነው። For instance, the beginning of Western European historical tradition is often associated with the ancient Greek historian named Herodotus. ስለዚህ በዚህ ምክንያት እንግዲህ የምዕራባውያን ወይም ደግሞ የአውሮፓውያን ይሄ ባህላዊ ስልጣኔ ወይም ባህላዊ ታሪክ ከማን ጋር ይገናኛል ይለናል? The ancient Greek historian named what? Herodotus. ይሄ Herodotus ማለት የታሪክ አባት ማለት ነው። ለመጀመሪያ ጊዜ የዓለምን ታሪክ የጻፈው ሰው ነውም ይባላል። እና ይሄ ሰው የኖረውም ከ484 እስከ 425 ዓመተ ምህረት ነው ይለናል። ቢፎር ጀሰስ ክሪስት ማለት ነው። ሂ ሮት ኤ ሎንግ አን አካውንት ሂስትሪስ ኦፍ ዘ ዋርስ ቢትዊን ዘ ግሪክስ ኤን ፐርሻንስ። ስለዚህ ይሄ ሰውዬ ምን ጽፏል? በግሪኮችና በፐርሻን መካከል የተካሄዱትን ጦርነቶች ምን ብሏል? በጣም በሰፊውና በረጅሙ በመተንተን ጽፏል ነው። እሺ ሄሮዶተስ ኢዝ ጀነራሊ ሪጋርድድ አስ ዘ ፋዘር ኦፍ ሂስትሪ። ስለዚህ የታሪክ አባት ተብሎ የሚጠራው ሰው ነው ማለት ነው። እንግዲህ ሄሮዶተስ ኢዝ ዘ ፋዘር ኦፍ ሂስትሪ። His most famous successor was እንግዲህ በጣም የታወቀበት እሱ በጣም የታወቀበት ጽሑፉም ምንድን ነበረ? ቲዮሳይዲስስ የሚባለው ማለት ነው። ቲዮሳይዲስስ ይህም ከ455 እስከ 400 ቢፎር ኢየሱስ ክሪስት ነበር ማለት ነው። ኦልሞስት ለ45 ዓመታት ያክል ማለት ሁ ክሮኖሎጂካሊ ክሪቲካሊ ኤንድ አኩሬትሊ ሮት አባውት ዘ ዋር ቢትዊን አቴንስ ኤንድ ስፓርታ ናውናስ ፊሎፖኒያስ ዋር ምንለውን። እንግዲህ ይህ ሰውዬ ምንድነው በክሮኖሎጂካሊ ማለት በታሪክ ቅደም ተከተል ማለት፣ ክሪቲካሊ በጥልቀት፣ አኩሬትሊ በግልጽ ምን ጽፏል? በማና በአቴነስ እና በስፓርታ መካከል የተካሄደውን የፖሎፖኒያንስ ዋር ብለን ምንጠራውን በደንብ አድርጎ በግልጽ ጽፏል ይለናል። As the time went on, the content and the quality of history written improved. እንግዲህ ጊዜ እየገፋ አሁን እስካለንበት ድረስ ሲደርስ የታሪክ አጻጻፍ ምን እየሆነ መጣ? በጣም ግልጽ እየሆነና
በቃ በቃ ቀለል አድርገን እንድንረዳው እና በደንብ አንደርስታንድ እናደርገው እየተደረገ መጻፍ ጀመረ ማለት ነው። ዱሪንግ ዘ 1800ስ ዛት ሚንስ በ18ኛዎቹ መቶ ክፍለ ዘመን እንደማለት ነው። ዘ ሜቶድ ኦፍ ሞደርን አካዳሚክ ሂስትሪ ስተዲ ዌር ዲቨሎፕድ ኢን ሂስትሪ ቢኬም ዘ ፊልድ ኦፍ ስተዲ ኢን ማኒ ስኩልስ ኢት ዋዝ ሂም ሊዮፖልድ ቮን ራንክስ። እንግዲህ ምንድን ነው የሚለን ከ1800 ጀምሮ ዘ ሜቶድ ኦፍ ሞደርን አካዳሚክ ሂስቶሪካል ስተዲ እንግዲህ ታሪክ ከ1800 ጀምሮ ልክ እንደ ሌሎቹ የትምህርት ዘርፎች መጠናት ምን ባለ ጀመረ ነው። ከዛ ዌር ዲቨሎፕድ እያደገም መጣ። ከዛ ሂስትሪ ቢካም ዘ ፊልድ ኦፍ ስተዲ ኢን ማኒ ስኩልስ። አሁን እንደምናየው ልክ እንደ ሀገራችን እንደ ሌሎችም የአፍሪካ ሀገራት ታሪክ ምን ሆኗል እንደ አንድ የትምህርት ዘርፍ እየተሰጠ ይገኛል። ኢቭን እስከ ፒኤችዲ ዶክትሬት ዲግሪ ድረስ እየሰሩበት ነው ማለት ነው። ኢት ዋዝ ሊዮፖልድ ቮን ራንክ። ይሄ ሰውዬ ከ1795 ከ1886 የኖር ሰው ነው። ፍሮም ዘ ጀርመን ሂስቶሪካል ስኩል ሁ ሌይድ ዘ ፋውንዴሽን ኦፍ ዘ ሞደርን አካዳሚክ ሂስትሪ። እንግዲህ የመጀመሪያው የሞደርን አካዳሚክ ሂስትሪን ያገኘው ሰውዬ ማን ይባላል? ሊዮፖልድ ቮን ራንክ። እሱም ጀርመናዊ ሲሆን ይህንን ሞደርን አካዳሚክ ሂስትሪ ወይም ደግሞ ታሪክ እንደ ትምህርት በተለያዩ የትምህርት ዘርፎች ትምህርት ቤቶች መሰጠት አለበት ብሎ ብዙ ጥናትና ምርምሮችን አድርጎ ለተለያዩ ሀገራት እንዲዳረስ ማለት የተለያዩ ሀገራት ታሪካቸውን እንዲያስተምሩ አድርጓል ለማለት ነው። ራንኪዝ ጀነራሊ ኮንሲደርድ ቱ ቢ ዘ ፋዘር ኦፍ ሞደርን ሂስትሮግራፊ። ቀደም ዘ ፋዘር ኦፍ ሂስትሪ ካልን ማን ነው ብለናል? ሄሮዶተስ ነው። እንግዲህ ዘ ፋዘር ኦፍ ሞደርን ሂስትሮግራፊ ካለን ሁ ኢዝ ዘ ፋዘር ኦፍ ሞደርን ሂስትሮግራፊ ካለን ማን ነው? ራንክ ነው። እሺ፣ ስለዚህ ዋታር ዘ ኪ ኤለመንትስ ኢን ዘ ስተዲ ኦፍ ሂስትሪ ይለናል። ታሪክን ለማጥናት ዋና ዋና ማወቅ ያለብን ቁልፍ ነገሮች ምን ምን ናቸው? ዋታር ዘ ኪ ኤለመንትስ ኢን ዘ ስተዲ ኦፍ ሂስትሪ። በጣም አሪፍ። ዘ ሞደርን ሂስቶሪካል ስተዲ ኢንቮልቭስ ዘ ነምበር ኦፍ ኪ ኤለመንትስ ኦፍ ሂስትሪ ይለናል። The modern historical study involves a number of key elements of history. Sources are one of the deceit key elements. አንደኛው የታሪክ ምንጭ። አሁን የኢትዮጵያን ታሪክ ማወቅ ከፈለግን ግዴታ የታሪክ ምንጭ ያስፈልገናል። ስለዚህ የመጀመሪያው ምንድነው? The main key ምንለው ወይም ደግሞ the main key of history is that means to study history is what sources የታሪክ ምንጭ ማለት ነው። ኢን ሂስቶሪካል ስተዲ ኖ ዋን ካን ራይት ሂስትሪ ዊዛውት ሶርስስ። አሁን ማንኛውም ሰው ዝም ብሎ ተነስቶ ያለ ታሪክ ምንጭ ወይም ታሪኩን እዚያ ያገኘው ሳይል ታሪክ መጻፍ አይችልም ማለት ነው። ስለዚህ ያ ማለት ታሪክ ማለት የፈጠራ ስራ አይደለም ማለት ነው። ኢን ሂስትሪ ኤቭሪ ስቴትመንት መስት ቢ ሳፖርትድ ባይ ኤቪደንስ። አዎ፣ እንግዲህ ማንኛውም ሰው ሂስትሪን ሲጽፍ ምን ሊኖረው ይችላል? አሳማኝ የሆነ ማስረጃ ሊኖረው ይችላል ማለት ነው። This evidence, historical information is obtained from source of history. ይህም ማስረጃ that means historical information ታሪካዊ መረጃ ከምን ነው የሚገኘው? Source of history ከታሪኩ ምንጭ ነው የሚገኘው ይለናል። The other key element in historical study is the interpretation of historical evidences. ሌላኛው key element ምንለው ምንድነው? The interpretation of historical evidence. አሁን በደንብ ማስተዋል ያለባችሁ ጥያቄ ላይ ስትጠየቁ which one of the following is true about the key elements in the study of history ሊሆን ይችላል፣ ወይም ደግሞ which one of the following is false about the key elements in the study of history እያሉ ነው ጥያቄ የሚጠይቋችሁ ማለት ነው እንጂ ዳይሬክት ዲፊኒሽን ምናምን አንዳንዴ ጥያቄ አጠብቁ። እሺ፣ before we start writing history ስለዚህ ታሪክን መጻፍ ከመጀመራችን በፊት ይላል it is necessary to have a clear understanding of the originality and the meaning of our evidences. እንግዲህ ታሪክን መጻፍ ከመጀመራችን በፊት ምን ማወቅ አለብን? ግልጽ ነው። አሁን ስለምንጽፈው ታሪክ መነሻ እንግዲህ የታሪኩ መነሻ ምንድን ነው የሚለውን ማወቅ አለብን። ለምሳሌ እንበልና the first አሁን የመጀመሪያው የዓለም ጦርነትን ታሪክ መጻፍ ብንፈልግ የመጀመሪያው የዓለም ጦርነት ያ እንትኑ
የዓለም ጦርነት ምክንያት የተነሳበት ምክንያት ምንድን ነው? ከየት ሀገርስ ተነሳ? እነማን ናቸው ያነሱት የሚለውን በደንብ ሳናውቅ ዝም ብለን ከመሬት ተነስተን ታሪኩን ምናምን አንጽፍም ማለት ነው። Otherwise, there is the possibility of misrepresentation of or otherwise, እንግዲህ ካልሆነ ግን ይህን በደንብ ካልተረዳን ግን ምን ልንፈጥር እንችላለን? Misrepresentation of or wrong interpretation of historical evidences. ስለዚህ ታሪኩን ልክ ባልሆነ ቦታ ልናስቀምጠው እንችላለን። ስለ ታሪኩ ገለጻ ስናስቀምጥ ደግሞ ባልተገባ መንገድና ፎልስ በሆነ መንገድ ልንገልጸው እንችላለን ማለት ነው። እሺ አፍተር ኤ ክሊር አንደርስታንዲንግ ኦፍ ሂስቶሪካል ኤቪደንስስ በጣም አሪፍ። አፍተር ኤ ክሊር አንደርስታንዲንግ ኦፍ ሂስቶሪካል ኤቪደንስስ እንግዲህ ታሪካዊ ምንጩ የታሪክ ምንጭ ምንለው ነገር ወይም ታሪኩ የተነሳበትን ሜን ታርጌት በግልጽ ከተረዳን በኋላ the next step is the presentation of the facts on paper or writing history. ከዛ በኋላ ይሄን ኤቪደንስ ወይም ይሄን ማስረጃ በግልጽ ከተረዳን በኋላና በደንብ ካወቀን በኋላ ምን ማድረግ አለብን? ይሄን የታሪኩን እውነታ ወይም የታሪኩን ዳራ ወረቀት ላይ ማስፈር አለብን ወይም ደግሞ እኛ ልንጽፈው ከፈለግነው የታሪክ ማስቀመጫ ላይ ምን ማለት አለብን? መጻፍ አለብን ነው። The quality of historical writing is highly affected by the number of presentation. አሁን ብዙ ሰዓት ምን ይለናል እዚህ ጋር? The quality of historical writing is and አንዴ የታሪክ እንግዲህ ታሪክን ምን ገልጽበት መንገድ በምን ሊጎዳ ይችላል? Due to the manner of what presentation. ታሪኩን ስንገልጽ ልናዛባው እንችላለን ማለት in the past the role of historical evidence was denied due to the consideration because no one bothered to support historical statements made by sources. እንግዲህ ባለፉት ጊዜያት ይለናል የሂስቶሪካል ኤቪደንሶች ምን ሲሉ ነበር? እየጠፉ መጣዋል ወይም ሲጠፉ ነበር። ይሄም የሆነበት ምክንያት ምንድነው? no one bothered to support historical statements made by sources. ምክንያቱም ታሪኩን የሚጽፉት ሰዎች ሁሉ ምን ስላልሆኑ ነው? በዛን ሰዓት የታሪክ ምንጭ ላይ ተደግፈው ወይም ተንተርሰው ሐሳባቸውን ስለ ማይገልጹ ነበር ይለናል። በጣም አሪፍ። instead the artistic value of romantic historical writing was very much emphasized and history writing was taken just like the writing of fiction. ስለዚህ ይሄም ከሆነ ምን ይለናል? the artistic value of romantic historical writing was very much emphasized and history writing was taken just like the writing of fiction. ስለዚህ አሁን ቀደም ያልናቸውን ሐሳቦች እነሱ ሐሳቦች እየተሟሉ ካልመጡ ታሪኩ ምን ይሆናል ማለት ነው? ፊክሽን ይሆናል። እንደ ልብ ወለድ አይነት ይሆናል ማለት እንደዛ አይነት ታሪክ ደግሞ የለም ሲጀመርም። ለምሳሌ ያንድ የኢትዮጵያ ታሪክ በልብ ወለድ መልኩ ከተጻፈ የሀገሪቱ ታሪክ ተዛብቷል ማለት ነው። እሺ but this academic attitude has already been rejected. ነገር ግን እንደዚህ አይነት አቲቲዩዶች ወይም እንደዚህ አይነት አስተሳሰቦች እየተወገዱ ከመጡ በኋላ particularly since the beginning of the 19th century in favor of presenting historical information based on evidences in simple yes readable and attractive way. ስለዚህ እነዚህ ነገሮች ቀስ በቀስም ቢሆን እየቀነሱ እንግዲህ የታሪክ ጻፊዎች እነዚህን አስተሳሰቦች አሁን ከዚህ በፊት የጠቀስናቸውን አስተሳሰቦች እየቀነሱ ሲመጡ ከ19ኛው መቶ ክፍለ ዘመን በኋላ ታሪክ ምን እየሆነ መጣ ይለናል? በጣም ቀላል it is easy to read ወይም ደግሞ to understand and also attractive በጣም ሳቢና ማራኪ እየሆነ መጣ ይለናል። በጣም አሪፍ። Another key element in the study of history is objectivity or writing unbiased or undistorted history. Another key element demo of studying history demo mendeno andanyao is objectivity or writing unbiased. Baka history sense of mendeno madarat yellebenim malat or undistorted ወይም ደግሞ ታሪኩን ደግሞ ማዛባት
የለብንም ማለት ዘ ሌሰንስ ኦፍ ዘ ፓስት አር ቫሊድ ኦንሊ ኢፍ ዘ አር ቤዝድ ኦን ትሩዝ ስለዚህ ያለፈ ታሪክ ዋጋ ሊኖረው የሚችለው እውነተኛና በትክክል ወይም ደግሞ በማስረጃ ተደግፈን ስንጽፈው ነው ማለት ዛት ኢዝ አኩሬት ሂስትሪ ይሄም እንደዚህ አይነት ታሪክ ምን ይባላል እውነተኛና ትክክለኛ ታሪክ ብለን እንጠራዋለን ማለት እሺ What does it mean objectivity የሚለውን ስንገልጽ ነው ደግሞ objectivity involves not only identifying the real or significant facts based on the reliable primary sources but also presenting what all the facts say without any bias for or against it ስለዚህ ሲጀመር ታሪክ የሚጻፈው ለምንድን ነው ለዓላማ ነው አይደል ስለዚህ objectivity involves ይለንና ምን ይላል identifying the real ምንድን ነው የታሪክ ዋና ዓላማ እውነተኛ የሆነ ነገር መግለጽ ነው አንድ እንደገና ደግሞ ይሄ በቃ በትክክል ሊታይ ሊጨበጥ ወይም ልንዳሰሰው የሚችል እውነተኛ የሆነ ነገርን ልንገልጽበት ማለት ይሄም ደግሞ ከምን ተነስተን ከፕራይመሪ ሶርስ ኦፍ ሂስትሪ ተነስተን ማለት ነው ዘጠነኛ ክፍል ተምራችሁታል but also presenting what all the facts they say without any ቢያዝ ያለምንም ማዳራትና መድሎ ታሪኩን ስንጽፈው ማለት however no history can be entirely objective ነገር ግን history ሙሉ በሙሉ objective ነው ማለት አንችልም this is why histories are constantly being rewritten ምክንያቱም ታሪክ እንደገና እየተሻሻለ ሞዲፋይ የሆነ ሊጻፍ ስለሚችል ማለት nevertheless it is the utmost duty of the historians to present the reality as they really were in the way they really occurred. Only history that tells the truth as accurately as possible can guide us accurately to avoid pitfalls in the future. ስለዚህ ታሪክን በእውነተኛ መንገድና በትክክል እስካልጻፍን በስተቀር ለወደፊት ያለውን እውነተኛ የሆነ ነገር ሊያዛባብን ይችላል ማለት ነው ምክንያቱም የሰው ልጅ የሚማረው ካለፈ ታሪኩ ስለሆነ ማለት ነው እሺ ዋን ፋይናል ኪ ኤሌመንት ኦፍ ሂስትሪ የመጨረሻው ኪ ኤሌመንት ኦፍ ሂስትሪ የምንለው ደግሞ ምንድነው ዋን ፋይናል ኪ ኤሌመንት ኦፍ ሂስትሪ ስተዲ ኢዝ ዘ ሜትድ ኦፍ ሂስቶሪካል ራይቲንግ እንግዲህ የታሪክ ያጻጻፍ መንገድ ወይም ዘይቤ የምንለው ደግሞ ሌላኛው የታሪክን ስናጠና ማወቅ ያለብን መሳሪያ ወይም ቁልፍ ነገር ነው ማለት ነው ሂስቶሪካል ሜትድስ ኮምፕራይዝ ዘ ቴክኒኩ እንግዲህ ሂስቶሪካል ሜትድስ ኦፍ ራይቲንግ ኮምፕራይዝስ በምን በምን የተሰባጠረ ነው አንደኛው ዘ ቴክኒክ ኦፍ ራይቲንግ ሂስትሪ ጋይድላይንስ ኦፍ ራይቲንግ ሂስትሪ ባይ ዊች ሂስቶሪያንስ ዩዝ ዘ ፕራይመሪ ሶርስስ ኤንድ ዘ አዘር ኤቪደንስ ቱ ኮንዳክት ሪሰርች ኤንድ ዘን ራይት ሂስትሪስ ኢን ዘ ፎርም ኦፍ አካውንትስ ኦፍ ዘ ፓስት ስለዚህ historical methods comprise the techniques and guidelines by which historians use primary sources እንግዲህ የታሪክ ጻፊዎች የመጀመሪያ መነሻቸው ምንድነው primary source ነው እዛ በኋላ ነው ወደ secondary source of history የሚሄዱት ማለት ስለዚህ ከዛ ከprimary source of history ተነስተው እውነተኛና ትክክል የሆነ ታሪክ ይጽፋሉ ጥናትና ምርምርም ያካሂዳሉ and then write histories in the form of what accounts of the past ስለዚህ ታሪኩን ሲጽፉት ምንድነው ከባለፈው ከዛሬ 10 አመት በፊት 20 አመት 30 አመት በፊት ከተሰራው ታሪክ አንፃር ተነስተው ይጽፉታል ነው ራይቲንግ ሂስትሪ ኦልሶ ሪፈርስ ቱ ዘ ፕራክቲሲንግ ሂስትሪ ራይቲንግ ሂስትሪ ደግሞ ምንድነው በቃ ታሪክን ምን ማለት ነው በተግባር ላይ በታሪክ ውስጥ በተግባር ላይ ማለፍ ማለት ነው ባጭሩ ኢን ዚስ ሪጋርድ ኢት መስት ቢ ክሊር ዛት no nowadays the rapid development in the information and communication technology as well as digital and imaging techniques due to have a great deal of influence on the methods and techniques of writing history ስለዚህ ታሪክ የሚጽፉ ሰዎች አሁን information በሰከንድ ወይም በማይክሮሰከንድ ውስጥ ፍሎ በሚያደርግበት ዘመን የሰው ልጅ ልክ እንደ አንድ መንደር በሆነበት ዘመን ሆነው ታሪክን ሲጽፉ እነዛ ነገሮች ኢንፍሉዌንስ ሊያደርጓቸውም ምን አይሉ አይገባም ነው ስለዚህ ምንድነው በእውነተኛና በትክክለኛ በሆነ መንገድ ተከትለው መጻፍ አለባቸው ነው ዘ ሜጀር ስቴፕስ ኢን ራይቲንግ ሂስትሪ ኢንክሉድ እንግዲህ ታሪክን ስንጽፍ ምን ከተላቸው ቀደም ተከተሎች አሉ አንደኛው ኮሌክሽን ኦፍ ሂስቶሪካል ኢንፎርሜሽን የመጀመሪያው ሂስቶሪካል ኢንፎርሜሽን መሰብሰብ ዛት ሚንስ ኤቪደንስ ምን ነው ማለት ነው ሶርስ ክሪቲሲዝም እናካሄዳለን
kaza interpretation, kaza bwala writing objectively. The major steps in writing history includes the collection of historical information. One, yemejemaraw collection of historical information no, huletanyaw source criticism marag no, kaza bwala interpretation, qatalan writing objectivity enalalam Ethiopian historiography ngidi in general qedem yayeno ndatakala yalamun tarik la mezaf neber awon demo Ethiopian historiography enisk batamari eshi. Ethiopia is one of the countries in the world that have indigenous tradition of historical written writing since the 14th century lana eshi ihnen topic kemagbatachin befit gin tinish second listachu subscribe yaladaragachu lijoch menalbat rastachu subscribe kaladaragachu subscribe iyadaragachu lalo na ngatnal እሺ በጣም አሪፍ Ethiopia is one of the countries in the world Ethiopia እንግዲህ በአለም ላይ ካሉ ሀገራት አንዷ ነች that have indigenous tradition of historical writing since the 14th century እንግዲህ ሀገር በቀል የሆነ የታሪክ አጻጻፍ ከአላት ከየት ጀምሮ ነው ከ14ኛው መቶ ክፍለ ዘመን ጀምሮ እስካሁን የቀጠለ ማለት ነው እሺ which continued up to the early 20th century almost uninterruptedly ምንም ሳይረበሽ ሳይበረዝና ሳይከለስ የታሪክ አጻጻፏ ከ14ኛው መቶ ክፍለ ዘመን ጀምሮ እስከ 20ኛው መቶ ክፍለ ዘመን ድረስ ቀጥሏል እሺ Essays of Chronicles wrote almost exclusively about the achievements of Ethiopian empires. Ila Essays of Chronicles wrote almost exclusively about the achievements of Ethiopian empires. Ngri ehi ya ya tarik ya tsatsaf ye gize qadam takatal weyim ye gize hidat antenu ሂደቱ ምኖችን ሳይካተት ነው የተጻፈው ነው የሚለው በኢትዮጵያ ላይ የነገሱ ነገስታትም አሉ። እሺ ለምሳሌ ሃጊዮግራፈርስ also made their own contributions to the development of the recorded history of the country. እሺ በኢትዮጵያ ውስጥ እንግዲህ ሃጊዮግራፈርስ የሚባሉት የራሳቸውን አስተዋጽኦ አበርክተዋል ወይ በራሳቸው ተሳትፎ አድርገዋል ምን ለማድረግ to the development of the recorded history of the country. However, both hagiographers and chronicles have their own limitations. ነገር ግን እነዚህ hagiographers ወይም chronicles ምንላቸው የራሳቸው የሆነ ነበራቸው ደካማ ጎን ነበራቸው ነው. Limitations means ደካማ ጎን ማለት ወይም ደግሞ their backward side እንደማለት ነው. Mexicans historians and students of the history should be very careful and critical in using them to write history. ስለዚህ የታሪክ ጻፊዎችም ይሁኑ የታሪክ ተማሪዎች ምን ማድረግ አለባቸው? Should be careful ጥንቃቄ ማድረግ አለባቸው and critical ነገሮችን በጥልቀት መመርመር አለባቸው ምን ሲያደርጉ ታሪክ ሲጽፉ ምንና ምን ሲጠቀሙ ሲለመጠቀም ሲፈልጉ ነው ግን chronicles and what chroniclers and hagiographers-ዎችን የነሱን ሐሳብ መውሰድ ወይም ደግሞ ከነሱ ሐሳብ ታሪክ ለመጻፍ ለመማር ከፈለጉ ማለት ነው ኢን ዩሮፕ ይላል በአውሮፓ Ethiopian studies were founded in the last quarters of the 17th century by German historians made Job Ludolf of 1624 out 1704 ይላል ስለዚህ በአውሮፓ ውስጥ የኢትዮጵያን ስታዲስ የኢትዮጵያ አጥኚዎች እስከ 17ኛው መቶ ክፍለ ዘመን አጋማሽ ድረስ ምን ብለው ነበር እንደገና ባይ ኤ ጀርመን ሂስቶሪያን ኔምድ ጆብ ሊዩዶልፍ እንግዲህ እነሱ የኢትዮጵያን ታሪክ ሲያጠኑ ነበር ነው ሊዩዶልፍ ኦልሶ ራይት ዘ ፈርስት ሞደርን ሂስትሪ ኦፍ ኢትዮጵያ የሚገርም ነው እንግዲህ የመጀመሪያው የኢትዮጵያን ዘመናዊ ታሪክ የጻፈው ማን ነው? ሉዶልፍ እንለዋለን። እሱም እንግዲህ ጀርመናዊ ነው ከ1624 እስከ 1704 የኖረ ሰው ነው ማለት which was published in 1684 መጽሐፉን ያሳተመው መቼ ነው? በ1684
After the middle of the 19th century, several other Europeans took part in Ethiopia studies. እንግዲህ ከ19ኛው መቶ ክፍለ ዘመን በኋላ ብዙ የአውሮፓ የታሪክ አጥኚዎች በኢትዮጵያ ታሪክ ላይ ምን ብለዋል ተሳትፈዋል ነው ወይም አጥንተዋል ነው። Ethiopian history writers also appeared towards the end of the 19th century. እንደገና የኢትዮጵያ የታሪክ ጻፊዎች ደግሞ ከ19ኛው መቶ ክፍለ ዘመን ማብቂያ ጀምሮ ታሪክን በደንብ ማጥናት ጀምረዋል ይላል። ማንን? የኢትዮጵያን ታሪክ ማለት ነው። በጣም አሪፍ። Until the early 1960s እስከ 1960ዎቹ ድረስ ይላል Ethiopian study focused mainly on the northern part of the country. እንግዲህ እስከ 1960ዎቹ ሲባል እንግዲህ እስከዛን አመት ድረስ ማለት ነው የኢትዮጵያ ታሪክ የታሪክ ጥናት በጣም ትኩረቱን የሚያደርግ የነበረው የኢትዮጵያ ሰሜኑ ክፍል ላይ ነበር ነው። It was the establishment of the institution of Ethiopian studies in 1963 at the Haile Selassie I University that changed in this pattern. እንግዲህ ጥናት ሲካሄድ የነበረው የት ነው ከተባለ Institution of Ethiopian Studies ይሄ ኢንስቲትዩሽን የተቋቋመው መቼ ነው? በ1963 at the Haile Selassie I University that changed this pattern. እንግዲህ የመጀመሪያው የአጼ ኃይለ ሥላሴ ቤተ እንትን ዩኒቨርሲቲ ከተመሰረተ በኋላ ይህ የታሪክ ያጠናን ስልት ወይም ዘይቤ ምን ብሏል ተቀይሯል ነው። አንቲል ዘን ኢትዮጵያን ስተዲስ ፎከስድ ኦን ዘ ኖርዝ። እንግዲህ የኢትዮጵያ የታሪክ ጥናት ከሰሜኑ የሀገሪቱ ክፍል ላይ ቢያተኩርም ቢኮዝ ዘ ኖርዘርን ፓርት ኦፍ ዘ ካንትሪ ሃድ ዘ ፎሪንግ አድቫንቴጅስ ኦቨር ዘ ሳውዝ ይላል። እንግዲህ የኢትዮጵያ ታሪክ የታሪክ ጥናት ከሰሜኑ የሀገሪቱ ክፍል ላይ ያተኮረበት የራሱን የቻለ ምክንያትና አድቫንቴጅ ነበረው ነው። ከማን ይልቅ? ከሳውዝ ይልቅ። የመጀመሪያው ዘ ኖርዝ ሃድ ኤ ሪተን ላንጉጅ ሰርቭድ አስ ቱ ኪፕ ሪከርድስ። እንግዲህ ሰሜኑ የኢትዮጵያ ክፍል የተጻፈ የራሱን የቻለ የተጻፈ ቋንቋ ነበረው። እሱ ደግሞ ታሪክን ለመመዝገብ ስለሚጠቅመው አንድ። ሁለተኛ አንሸንት ግሪክ ሮማን ኤንድ አረብ ራይተርስ ሃድ ሌፍት ኢምፖርታንት ኢንፎርሜሽን አባውት ዘ ሪጅን። የሚገርም ነው። እንግዲህ የኢትዮጵያን ታሪክ ለማጥናት የገቡ ግሪካውያን፣ ሮማውያን እና የአረብ የታሪክ ጻፊዎች ታሪክ ሲጽፉ ጥለውት የወጡ በሰሜኑ የኢትዮጵያ ክፍል ላይ ጥለውት የወጡት የታሪክ ኢንፎርሜሽን ወይም ማስረጃ ስለነበረ ይላል። ሶስተኛ Several sources on the Christian kingdom are also available in the Egyptian Coptic Church archives. እንደገና ደግሞ Several sources on the Christian kingdom also available in the Egyptian Coptic Church archives. እንደገና ደግሞ የግብጽ ቤተክርስቲያን ደግሞ በሰሜኑ የሀገሪቱ ክፍል ላይ ስለሚቀርብ እሱን ደግሞ አንድ ታሪክን ለማጥናት እንደ ሶርስ እንደ መረጃ ይጠቀሙበት ስለነበረ ነው ይላል። አራተኛ ደረጃ የተቀመጠው ዘ ኖርዝ ፕሮቫይድስ አርኪኦሎጂካል ሶርስስ ፎር ዘ ስተዲ ኦፍ ዘ ሂስትሪ ኦፍ ዘ ሪጅን ይላል። እሺ፣ ዘ ኖርዝ ፕሮቫይድ አርኪኦሎጂካል ሶርስስ ፎር ዘ ስተዲ ኦፍ ዘ ሂስትሪ ኦፍ ዘ ሪጅን ይላል። በጣም አሪፍ። እሺ፣ እንቀጥላለን። ዌን ዊ ካም ቱ ዘ ሳውዝ፣ እንግዲህ ወደ ደቡቡ የሀገራችን ክፍል ስንመጣ ደግሞ ኢቨን ዘ አቬለብል ፊዚካል ሪሜንስ ዌር ኖት የት ስተዲድ ባይ ዘን ይላል። እንግዲህ ምንድን ነው ለታሪክ ጥናት የሚያገለግሉ የተለያዩ አካላዊ ወይም ቅሬታ አካል የሆኑ ነገሮች ባይጠኑ ሁሉ ይላል። ፊው ኢሮፒያንስ አቴምፔር ቱ ፐነትሪት ዘ ሳውዘርን ፓርት ኦፍ ዘ ካንትሪ ሲንስ ዘ ሚድል ኦፍ ዘ 19th ሴንቸሪ ይላል። የተወሰኑ አውሮፓውያን ምን ብለው ምን አይነት ሙከራ አድርገው ነበር? የደቡቡን የሀገራችንን ክፍል ለመከፋፈል ሙከራ አድርገው ነበር። መቼ ነበር ይሄ? በ19ኛው መቶ ክፍለ ዘመን ይለናል። እሺ፣ however the scanty information left by them is barely enough to reconstruct the history of the peoples and the states of the region. እንግዲህ ይሄ በቂ ያልሆነ መረጃ ምን አለባቸው አቆመባቸው ነው። ቤርሊ ኢናፍ
reconstruct the history of the peoples and states of the region. Moreover, by then, the South had no written language. እንግዲህ የደቡብ የሀገራችን ክፍል የተጻፈ ቋንቋ በወቅቱ የለውም ነበር ነው. So had not kept records of its past. ስለዚህ እንግዲህ የተጻፈ ቋንቋ የለውም ማለት ምን ማለት ነው? ያለፈውን ታሪክ መመዝገብ አይችሉም ነበር ማለት ነው. Therefore, compared to the north in the south there was lack of source of history. እንግዲህ በዚህ ምክንያት ከደቡብ ከሰሜኑ አንጻር ስናወዳደረው የደቡብ የሀገራችን ክፍል የምንነበረው የታሪክ ምንጭ የሚሆን ወይም ለታሪክ ሪሶርስ የሚሆን ነገር የለውም ወይም ይጎለው ነበር ይላል. Besides scholars, በተጨማሪም scholars, that means የታሪክ አጥኚዎች ማለት had been reluctant to collect and use oral traditions as a reliable historical sources until the 1960s because the methodology for the scientific utilization of oral evidence had not yet been established. ይለና እሺ እንግዲህም በመሆኑ ምክንያት የተለያዩ ስኮላሮች በቃል የታሪክ ምንጮችን ለማሰብሰብ በጣም ተቸግረው ነበር ነው. ይሄም የመቼ ነበር? እስከ 1960ዎቹ ድረስ ማለት ነው. ይሄም የሆነበት ምክንያት ምንድነው? Scientific utilization of oral evidence had not yet been established. ያ ማለት ሳይንሳዊ የሆነ ታሪክን ለመረዳት በዛን አካባቢ አስቸጋሪ ስለነበር ነው ማለት. In this regard, one of the problems of Ethiopian studies was the imbalance of sources. ስለዚህ በዚህ ምክንያት ኢትዮጵያ ውስጥ የኢትዮጵያን ታሪክ ለማጥናት ችግር ሆኖ የነበረው ምንድነው ይላና አንዱ ችግር ምን ነበር? የታሪክ ምንጭ በትክክል አለመገኘት ነበር ይላና. ኢምባላንስ ማለት እንግዲህ እንዳያችሁት ማለት መጻፉን አሁን እኔ ጋር ስናይ ምንድነው በሰሜኑ ክፍል አራት ምክንያቶች ተቀምጧል. ፕራይመሪ ሶርስ ኦፍ ሂስትሪ የሚገኝባቸው አራት ምክንያቶች ተቀምጧል. እና ነገሩ ግን በደቡብ ክፍል ስንመጣ ግን እንደነዛ አይነት ምክንያቶች የሉም ማለት ነው. Very few scholars were interested in the southern part of the country. በዚህም ምክንያት የተወሰኑ የታሪክ አጥኚዎች ብቻ ናቸው የደቡቡን የሀገራችንን ታሪክ ለማጥናት ፍላጎት አድሮባቸው የነበረው ነው የሚለው. While many writers were attracted to the south. ነገር ግን አብዛኞቹ የታሪክ አጥኚዎች ደግሞ ወደ ሰሜኑ የሀገራችን ክፍል ምን ብለው ነበር? ተስበው ነበር ነው. Here one could get a variety of sources. እሺ, lack of comprehensiveness was another feature of Ethiopian historiography of the period including the north ይላል. እንግዲህ የተደራጀና በሰበጥር የተቀመጠ ታሪክ አለመኖሩ በሰሜኑ የሀገራችን ክፍልም ተስተውሏል ነው. This was because most studies focused on the political history of the country. ይሄም የሆነበት ምክንያት አብዛኛዎቹ ታሪኮች ከፖለቲካው ላይ ወደ ፖለቲካው ያዘነበሩ ወይም ፖለቲካው ላይ በጣም ያተኮሩ ስለነበሩ ነው ማለት ነው. Although we have studies in economic history, የኢኮኖሚክ ሂስትሪ እንግዲህ ሀገር ኢትዮጵያ ሀገራችን አላት. There are none in social and cultural history. እንግዲህ የኢኮኖሚክ ሂስትሪ ቢኖርም ሁሉ እንግዲህ በሰሜኑ የሀገሪቱ ክፍል የኢኮኖሚክ ሂስትሪም አለ. ነገር ግን ማህበራዊ ታሪክና የባህል ታሪክ ምንለው ነገር ግን ኦልሞስት አልተጠናበትም ትኩረትም ተሰጥቶት አልነበረም ነው. እሺ, another problem in the study of Ethiopian history is the lack of objectivity. ሌላኛው የኢትዮጵያን ታሪክ ለማጥናት አስቸጋሪ የሆነው ነገር ምንድነው? Lack of objectivity. In the sources themselves, like for instance the chronicles of Christian kings. እንግዲህ የክርስቲያን ነገስታት ምንላቸው የጊዜ ቀደም ተከተል ምንድን ነበር? በጣም ታሪክን ለማጥናት አስቸጋሪ ነበር ማለት ነው. ለምን ሆነ ከተባለ የተደራጀ በጊዜ ቀደም ተከተል የተጻፈ ታሪክ ብዛም ስላልተገኘ ማለት ነው. There is also a lack of objectivity in many studies conducted so far. Many scholars who conducted the studies were attached to one or another members of the royal family. ስለዚህ በዚህ ምክንያት ከውጭ ሀገር እንግዲህ ከግሪክ፣ ከሮማን፣ ከላቲን የመጡ የታሪክ አጥኚዎች የኢትዮጵያን ታሪክ ለማጥናት
ምንድን ነበር የተለያዩ ብልጣቶችን ይጠቀሙ ነበር ነው። ይህም ለምሳሌ ምን ሊያደርጉ ይችለዋል? አንደኛው ታሪክን ለማጥናት መረጃ ለመሰብሰብ የተለያዩ ማህበረሰብ ወይም ቤተሰብ ጋር ምንድን ነው መቆራኘት ግዴታቸው ሆኖ ነበር ነው። አሰጅ ዘይሜድ ቢያዝስ ኢን ስለዚህ በዚህ ምክንያት እንግዲህ መቼም ታሪክ ከግለሰብ ከተወሰደ የታሪክ መዛባት ይመጣ ነው። አሰጅ ዘይሜድ እነዚህ ስኮላሮች ምን አይነት ስህተት ሰርተው ነበር? ዘይሜድ ቢያዝስ ኢን ዘ ፌቨር ኦፍ ዜር አታችመንት ሲንስ ሶ ሰም ስኮላርስ ኦልሶ ላክድ አክሰስ ቱ ዘ ፕሪተንት ሶርስስ። ስለዚህ የተወሰኑ ስኮላሮች በዚህ ምክንያት ግልጽና ታማኝ የሆነ የታሪክ ምንጭ አላገኙም ነው። lack of sufficient knowledge on the political social and cultural realities of the country was another causes for this lack of objectivity in writing Ethiopian history. ሌላኛው ደግሞ የኢትዮጵያን ታሪክ ለመጻፍ አስቸጋሪ የሆነው ነገር ምን ነበር? የፖለቲካ ጥልቅ የታሪክ ዕውቀት አለመኖር፣ የማህበራዊ የሰው እንግዲህ የኢትዮጵያ ማህበረሰብ የአኗኗር ዘይቤን ወይም ማህበራዊ ግንኙነቱን ወይም ህይወቱን በታሪክ አለማወቅ፣ ሌላ ደግሞ በኢትዮጵያ ውስጥ ያሉ የተለያዩ ባህሎችን በትክክል አለማወቅ የኢትዮጵያን የታሪክ አጻጻፍ ምን ብሎት ነበር ነው? አዛብቶት ነበር ነው። ኦል ዚስ ሃቭ አፌክትድ ኢትዮጵያን ሂስትሪ ኢን ማኒ ዌይስ። ስለዚህ እነዚህ ከላይ የገለጽናቸው በሙሉ የኢትዮጵያን ታሪክ በአንድም በሌላ ምክንያት ምን ብለውታል? አዛብተውት ነበር ነው። እሺ፣ ሶርስ ኦፍ ሂስትሪ ይለናል። ሶርስ ኦፍ ሂስትሪ፣ እሺ፣ ሶርስ ኦፍ ሂስትሪ እንግዲህ በዲቴል በደንብ መጽሐፉን እያየን ስለሆነ በጣም እንዳይሰፋና እናንተንም እንዳያሰለቻችሁ ከዚህ ላቁምና ደግሞ ሶርስ ኦፍ ሂስትሪ የታሪክ ምንጮች የምንላቸውን ደግሞ በፓርት 3 ቪዲዮ ይዤላችሁ እመጣለሁ ማለት ነው። ስለዚህ እንግዲህ ተማሪዎች ይህን ቪዲዮ ከወደዳችሁት ላይክ ማድረግን አትርሱ። እንደገና ማስተካከል ያለብኝ ነገር ደግሞ ይሄ በጣም በዛ፣ እዚህ ጋር ቀንስልን፣ ከዚህ ጋር እንደዚህ አይነት ተሰርታል እና እንዲሁም የማበረታቻ ኮመንትም ሊሆን ይችላል ኮመንት ሴክሽን ላይ ጻፉልኝ። ያው እንግዲህ ይሄንን ምላችሁ ለምንድን ነው ያው ብዙ መኛ ሀገር ላይ እንደዚህ አይነት ነገሮች እርስ በርስ መበረታታት የምንሰራውን ስህተት ኮመንት መደራረግ ምናምን አልተለመደምና እሱን እንድታደርጉ ላለው እና ቪዲዮውን በጣም ከወደዳችሁት ደግሞ ለተለያዩ ወንድሞቻችሁ እንዲደርስ የተለያዩ የቴሌግራም ቻናሎችን ሊሆን ይችላል የፌስቡክ ገጾችን ብቻ ሌላም እኔን ያግዘዋል በምትሉት መልኩ ሁሉ ሼር እያደረጋችሁ ብታግዙኝ ይላለው። አመሰግናለሁ። መልካም ጊዜ። በፓርት 3 እንገናኛለን። እስከዛው ግን መልካም ጊዜ። ቻው፣ በርቱልኝ ይላለው።